ውድ የኑሮ በዘዴ ቤተሰቦች፣ ሳምንታዊ ጉለሌ ፖስት መጽሔት በሐምሌ ወር ቁጥር 18 እትሙ የኢዜማ ፓርቲን ምክትል መሪ አንዱዓለም አራጌ ቃለ መጠይቅ አድርጎላቸዋል። አቶ አንዱዓለም አዴፓ በህወሓት ወጥመድ ገብቷል ሲሉ አነጋጋሪ አስተያየታቸውን ሰጥተዋል። እኛም ለእናንተ ተከታታዮቻችን ይህን ቃለ ምልልስ እንዲህ አቅርበንላቸዋል። አዴፓ በህወሓት ወጥመድ ገብቷል። አቶ አንዱዓለም አራጌ የኢዜማ ምክትል መሪ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ጀምሮ የነበሩት የአንድ ዓመት ጊዜያት የየራሳቸው መገለጫ ባላቸው ሁለት አቅጣጫዎች የተጓዙ እንደነበሩ አብዛኞቹ የፖለቲካ ሰዎች ይስማሙበታል። አንደኛው ከነበረው አጭር ጊዜ አኳያ በቀላሉ የማይታዩ የለውጥ እርምጃዎች ተወስደዋል የሚል ሲሆን፣ ሁለተኛው ደግሞ መንግስት የህግ የበላይነትን ማስከበር ባለመቻሉ ለዘርፈ ብዙ ማህበራዊና ፖለቲካዊ ምስቅልቅል መንገድ ከፍቷል የሚል ነው። በዚህ የተነሳም ለውጥ አለ፣ ለውጡንም እንደግፋለን የሚሉና ምንም ለውጥ የለም፣ የተቃውሞ ትግሉን አጠናክረን እንቀጥላለን የሚሉ ወገኖች ተፈጥረዋል። ለመሆኑ ያለንበት ተጨባጭ አገራዊ ሁኔታ ከለውጥ አንጻር እንዴት ይገመገማል? ለውጥ አለ ወይስ ለውጥ የለም ለማለት መመዘኛዎቹ ምንድን ናቸው? ለውጥ ማለት ራሱ ከፖለቲካ አንድምታ አንጻር እንዴት ይተረጎማል? የለውጥ ሐሳብ በአጠቃላይ ሰፊ ይዘትና ትርጓሜ ያለው ነው። እንዲያውም ከራሱ ከለውጥ በስተቀር የማይለወጥ ነገር የለም ይባላል። ለውጥ ቀጣይነት ያለው የዓለም ሁለንተና ጉዳይ ነው። አሁን እያነሳን ያለነው የለውጥ አውድ እንደሚመስለኝ የአንድ አገር ህዝብና የመንግስት ስርዓት ወይም አገዛዝ የሚያቆራኝ ማጠንጠኛ ያለው ነው። በአንድ በኩል መንግስታዊ አገዛዙ የህዝብን ፍቃድ በዴሞክራሲያዊ አግባብ ማክበር ያለመፈለጉ፣ ህዝብ ደግሞ መብቶችን ለማስጠበቅ በሚያደርጉት ፍትጊያ ውስጥ የሚወለደው ፍሬ ነው። በተለይ ህዝብ በአገዛዝ ውስጥ ያወጣውን የፖለቲካ የኢኮኖሚና ማህበራዊ ጠቀሜታዎች እንዲሻሻሉ እንዲለወጡ የሚሰራበት አግባብ የስልጣን ሉዓላዊነት ጥያቄን ይበይንና ለውጥ የሚባለው ነገር ይከሰታል። በእኛ ሀገር ህዝብን የስልጣኑ ባለቤት ለማድረግ ከ1950ዎቹ ጀምሮ ጥረት ተደርጓል። የነ ብርጋዴር ጀነራል መንግስቱ ነዋይ ሀሳብ ያ የለውጥ እሳቤ ነበር። ለአመታት ያየነው ትግል እየተካሄደ የለውጥ ሞተር የሆነው ወጣት ኃይል በገፍ እየተገደለና እየተሰደደ የትግሉ ውጤት እየመከነ እንደገና ትግል እየተካሄደ አሁን ያለንበት ደርሰናል። አሁን ያነሷቸውን የለውጥ ትርጉሞችና መመዘኛዎች መሰረት አድርገን ያለፍንበትን የአንድ ዓመት ቆይታ እንዴት ይገመግሙታል? አሁን ያለውን የለውጥ ሂደት የማየው ቅድም እንዳልኩት ለአመታት ሲጸነስና ሲጨናገፍ ከመጣው ለውጥ ጋር ቀጣይ የለውጥ ሙከራ ሂደት አድርጌ ነው። ይህን ጉዳይ ወደ ኋላ መለስ አድርጌ ከአድዋ የድል ታሪካችን ጋር ላያይዘው ፈልጋለሁ። በዚያን ጊዜ በመላው ሀገራችን የነበሩ ዜጎች ያ ጥቃት ሲፈጸምባቸው በጋራ ቆመው ካልተከላከሉ እንደ ነጻ ዜጋ ሆነው በኩራት መኖር እንደማይችሉ ተገንዝበው ነበር። ስለዚህ ለልጆቻቸውና ለትውልዱ ሉዓላዊነት አገር አስረክበው ለማለፍ እንደፈለጉ ነው የምረዳው። የድንበር መከበሩ እንዳለ ሆኖ ህዝብ የሀገሩና የስልጣኑ ባለቤት ለመሆን ያሳየው ቁጭት ነበር። ያ መቀጠሉን ነው የማየው። አሁን ያለው ለውጥ ብዙ ዋጋ የተከፈለበት ነው፣ ብዙ ተስፋም የተሰነቀበት ነው። እርስዎ ለለውጡ ያሉት አመለካከትና እምነት ምን ይመስላል? እኔ ለውጡን በጣም በበጎ ከሚያዩት ሰዎች ውስጥ ነኝ። በበጎ የማይበት ምክንያት ምንም እንኳ በስልጣን ላይ ያሉት መሪዎች በቀደመው ጨቋኝ ስርዓት ውስጥ የነበሩ ቢሆንም ያሳዩት በጎ ፍቃድ የህዝብን ጥያቄ ለመመለስና አመኔታውን ለማግኘት ያደረጓቸውን ትግበራዎች እጅግ አድርጌ አደንቃለሁ። የለውጥ ማሳያ ናቸው የሚሏቸውን እስኪ ይጥቀሱልኝ። አንደኛው ቀደም ሲል በህወሓት አገዛዝ ወቅት በተደጋጋሚ ጠይቀን ሊፈጸምልን ያልቻለው ምርጫ ቦርድን ነፃና ገለልተኛ አድርጎ የማቋቋም ጉዳይ ተከልክሎ ከ1997 ዓ.ም ምርጫ በኋላ ወደ እስር ቤት በሄድንበት ሁኔታ አንዷ ታሳሪ የነበረችውን ወይዘሪት ብርቱካን ሚደቅሳን አይነት ሰው ይህ ፍሬ ዋጋ የከፈልሽበት ነው፣ ይህን ለውጥ የጠየቅሽበትን ተቋም ለውጪው፣ አዘምኚው ብሎ በዚህ ታላቅ ኃላፊነት ላይ ማስቀመጥ ትልቅ የለውጥ ተነሳሽነት ምልክት ነው። ሁለተኛ ምሳሌ ብናነሳ ወይዘሮ መዓዛ አሸናፊ በፍትህ ስርዓቱ ሴቶች እየተበደሉ ነው፣ የፍትህ ጥያቄያቸው ሊመለስ ይገባል ብለው ዶሴያቸውን ሰንደው ፍርድ ቤት ይመላለሱ የነበሩን ሰው የፍትህ ስርዓቱን ለመለወጥ ያደረግሽው ጥረት ፍሬ ነው፣ ተረክበሽ አዘምኚው፣ በኢትዮጵያ ህዝብም የሚታመንበት ተቋም አድርጊው ብሎ መስጠት፣ ለዶክተር ዳንኤል በቀለ እሳቸውም ከ1997ቱ የምርጫ ምስቅልቅል ጋር በተያያዘ ታስሮ የነበሩ የሰብአዊ መብት ተሟጋች ናቸው፣ ሰብአዊ መብት በኢትዮጵያ ተጥሷል ብለው ሲጮህ የነበሩ ለዚያም በጽናት ዋጋ የከፈሉ ሰዎችን ያላችሁን ዓለም አቀፍ ልምድ ጨምሮ የታገላችሁላት አገር ናት፣ የሰብአዊ መብት እንዲከበር ተረከባችሁ ስሩ ብሎ ቁርጠኝነት ማሳየት በእኔ እምነት ትልቅ ቁርጠኝነት ነው። ተቋማትን እንዲቀይሩ የተመደቡ አቅሙና ፍላጎቱ ያላቸው ሰዎች ናቸው። ሌሎችም አሉ። በዚህና መሰል ምክንያቶች ለውጡን እየመሩ ያሉ ሰዎች ቀና ተነሳሽነት ያላቸው ይመስለኛል።
በፖለቲካው ዘርፍ ከፍተኛ ለውጥ ይኖራል ተብሎ ተገምቶ የነበረ ቢሆንም ውጤቱ የታሰበውን ያህል አልሄደም የሚሉ ወገኖች አሉ። ሐሳቡን ይጋሩታል? ነገሩን ከመጀመሪያው ጀምሮ መመልከቱ ጥሩ ሳይሆን አይቀርም። እንደምናስታውሰው ብዙ የትጥቅ ትግል የሚያካሂዱ ድርጅቶችና ሌሎችም በውጭ ሆነው ተቃውሟቸውን የሚያሰሙ ነጻ አውጪዎች ነበሩ። እነሱ ወደ አገራቸው እንዲገቡና በአንድ ጠረጴዛ ዙሪያ እንድንመክር መደረጉ ለአርባ አምሳ ዓመታት የሚወዷትን አገራቸውን ለማየት እየናፈቁ በዚያው ለመሞት የቆረጡ በሕይወት አገራቸው ገብተው ከወገናቸው እንዲቀላቀሉ መሆኑ፣ ብዙ የተፈዘበት ብሔራዊ እርቅ መንግሥት ራሱ ተነሳሽነት ወስዶ ኮሚሽን ማቋቋሙ፣ በበቂ ሁኔታ ተሰርቷል ብዬ ባላምንም ቋማትን የማሻሻል የመቀየርና የማዘመን ሂደቱ ቀላል ውጤት ነው ብዬ አላምንም። ነገር ግን በመንግስት በኩል ባሉ ነገሮች የመርካት እንዲያውም ወደ ኋላ የመመለስ ምልክት እየታዩ ነው ስለሚባለውስ? ከግባችን አንጻር አሁን ያልኳቸው ነገሮች በቂ ናቸው ማለት አይደለም። ብዙዎች የጮሁበትና የጎደለ ትልቅ ነገር አለ። በእኔ እምነት በአርቆ ማስተዋል ውስጥ ያለ ታጋሽነትና በሌላ በኩል የህግ የበላይነት መመጣጠን ይገባቸው የነበረ ቢሆንም ያ አልሆንም። ህግና ስርዓት አልተከበረም ብሎ ሲታሰብ ያንን ለአሉታዊ ግባቸው የሚጠቀሙበት ወገኖች በግልጽ ታይተዋል፣ ለጥፋትም ተንቀሳቅሰዋል። ከመጀመሪያው ከህግ አግባብ ውጭ የሚንቀሳቀሱ ወገኖችን አደብ ማስገዛት ለነገ የሚባል ጉዳይ አይደለም። በህግ የበላይነት ጉዳይ መንግስት ቁርጠኛ መሆኑ ለሰላምም ለአገራዊ አንድነትና ለዲሞክራሲውም ያለውን አቋም ማሳያ ነበር። እዚህ ላይ ያሳየው መዘናጋትና በአፋጣኝ ወደ እርምጃ ያለመግባት ውጤቱ እየታየ ነው። በነገራችን ላይ የዶክተር አብይን ከፍተኛ ተቀባይነት በአጭር ጊዜ እንዲያሽቆለቁል ያደረገው አንደኛው ዋነኛው ጉዳይ ይህ ይመስለኛል። ጠቅላይ ሚኒስትሩ ነገሮችን በሆደ ሰፊነት አስታመው ለመሄድ ያሳዩት ትዕግስት በህዝቡ ዘንድ በዝቷል። ህዝቡ ሲፈናቀል፣ በማንነቱ ግፍ ሲፈጸምበት በዝምታ መመልከት አቅም የለሽነት ነው ያሰኘ ሲሆን፣ አንዳንዶች ደግሞ ይህን አጋጣሚ እንደ ፖለቲካ ሽንቁር ወይም መረማመጃ አድርገው ለዓላማቸው ተጠቅመውበታል። መደረግ የነበረበት አልተደረገም። መናገርና ማድረግ እንደሚለያዩ ብገነዘብም በህግ የበላይነት ላይ የታየው ክፍተት ግን የጎላና እንደ ሀገርም ዋጋ ያስከፈለን ነበር እላለሁ። አሁን ደግሞ እርስዎ በምክትል መሪነት ስለሚመሩት ኢዜማ ፓርቲ አመሰራረትና የፖለቲካ አስተሳሰብ በአጭሩ ይግለጹልኝ። ነገሩ የጀመረው ከእስር ከወጣም በኋላ በድጋሚ ለ12 ቀናት ያህል ታስረን በነበረበት ወቅት ነው። ታስረን የነበረበት ሁኔታ ደግሞ በጣም አስቸጋሪ ነበር። በዚያን ወቅት በግሌ ሙሉ ነጻነት የሰፈነና ትግሉ ያለቀ መስሎኝ ከዚህ በኋላ በፖለቲካ ውስጥ ምን እፈልጋለሁ ብዬ ሁሉ ነበር። ስለዚህ በወቅቱ አብረውም ከነበሩት በተለይ ከይድነቃቸው አዲስና ዘላለም ወርቅ አገኘው ጋር አሁን ኢዜማ ስለተመሰረተበት ቀመር ተነጋገር። ከወጣም በኋላ ነገሩን እያሰፋን ተመሳሳይ ሐሳብ ከነበራቸው ከነ አቶ የሺዋስ ጋር እየተነጋገርን ሄድን። ዋናው የኢትዮጵያ የፖለቲካ ፓርቲዎች ችግር የፓርቲ መሪዎች የሚያስቀድሙት ራሳቸውን መሆኑን በመገንዘባችን ያንን ለማምከን ፓርቲዎች ቀልጠው የሚሰሩበትን መንገድ ፈጠርን። በመጀመሪያ ፈርሰውና ያንን ለምርጫ ቦርድ አሳውቀው በየወረዳው በመሄድ ተወዳድረው የሚመጡበት ስርዓት ነው። ውጭ የነበሩት በምርጫ ቦርድ ስለማይታወቁ የራሳቸውን ጠቅላላ ጉባኤ ጠርተው ራሳቸውን አክስመዋል። ዜግነት የሚለው ፖለቲካ ማጠንጠኛ ርዕዮተ ዓለም ነው ወይስ የፖለቲካ አስተሳሰብ? ዜግነት በሚል ሽፋን ብዙሃን የመደፍጠጥ ግብ ያለው ነው በሚል በጥርጣሬ የሚያዩት ወገኖች አሉና ምላሹት ምንድን ነው? የሚገርም ነገር ነው። አንዳንድ ሰዎች ሊስቁብን ሲሞክሩ አይና ምን አይነት ዘመን ላይ ደረስን እላለሁ። ሰው ነኝ ብሎ መነሳትና በአስተሳሰቤ ልመዘን፣ ሁሉንም ሰው ወገኔ ነው ብሎ መነሳት ወንጀል ነው ወይ? ያስወቅሳል ወይስ ያስከብራል ያስብላል? በዘር መደራጀት ነው የሚሻለው ወይስ በተሰነቀው ራዕይና ለሀገርና ለሕዝብ ባለው ትልም? በሐሳብ ልዩነት እኮ አንድ ጡት ጠብተህ ካደግከው ወንድምህም ልትለይ ትችላለህ። ለፖለቲካ ትርፍ ሳይሆን እውነተኛ ለሆነ የዜጎች ክብር ፍትህ የምታገኘው በተደራጀህበት የዘር ድርጅት ከሆነ፣ የኢኮኖሚ ጥቅምህና ሌሎችም በዚያ የሚቃኙ ከሆነ መሰረታዊ ስህተት አለ። ተፈጥሯዊም አይደለም፣ የሰውን ክብር የሚመጥንም አይደለም። ኢዜማ ሁሉንም ኢትዮጵያውያን ዜጎች ናቸው ብሎ ከተቀበለ በኋላ በብሔር ማንነት ላይ የተደራጁ ፓርቲዎችን በዘር ይደራጅ ይላቸዋል። በኢትዮጵያ ውስጥ ያለው አንድ የጥቁር ዘር ብቻ ስለመሆኑ የዘር ጥናት ሳይንስ በማያሻማ ሁኔታ ይገልጻል። ለፖለቲካ በሚል እነዚህን አንድ ዘር ሆኖም የተለያዩ ቋንቋና ብሔር ያላቸው ዜጎችን በዘር መደራጀት በሚል ስትበይኑ ኢትዮጵያ ውስጥ ከ80 በላይ ዘር አለ የሚል እውቅና መስጠት አይሆንም? በሌላ አባባል አንድ ህዝብ ከሚለው አባባል ጋርስ አይጋጭም? መጀመሪያ ብሔር ምንድን ነው የሚለውን ስናይ አዲስ ግኝትም አይደለም። ብሔር ትርጉሙ አገር ነው። ስታሊን ራሽያ ውስጥ የተለያዩ አገሮችን ነው አንድ ለማድረግ የሞከረው። ስታሊን አገሮችን አንድ ለማድረግ የተጠቀመበትን ፎርሙላ ኢትዮጵያ ውስጥ ለመጠቀም መሞከሩ ላይ ነው ችግሩ የሚጀምረው። ዘር ብሔር የሚለውን አባባል ማሽሞን መሆን አስፈላጊ አይመስለኝም።
የምንገልጻቸው ጉዳዮች ተጨባጭ ካልሆኑ ድምዳሜው ትክክለኛ አይሆንም ከሚል ያነሳውት ነው። ዛሬ የሚለው በዚህ መንገድ ለምን አይታይም? በግሌ ወደ ኋላ ማፈግፈግ አልፈልግም። እንግዲህ ብሔር ትርጉሙ አገር ነው። ዛሬ የሚረጋገጠው በዲኤንኤ ነው። እሱ እውነት ነው። ግን አሁን ዝም ብለን ከለቀቅነው ከሩዋንዳ የበለጠ ችግር አንድ ቀን አያመጣብንም ወይ? ሌሎች የኦስትሪያ፣ የሃንጋሪና የባልካን አገሮች ላይ የተፈጠረው ዘርን መሰረት አድርጎ የእርስ በርስ ግጭትና መበታተን የእኛስ በምንድን ነው የሚለየው? ዘር አትበሉን የሚባልበትን መከራከሪያ በዘር የተደራጁት ያምጡት። አንድ ሰው አማራ ነኝ፣ ትግሬ ነኝ፣ ኦሮሞ ነኝ ሲል የቋንቋ ተናጋሪ ነኝ ሳይሆን ሲነሳ ራሱ በዘር በይኖ ነው የሚነሳው። ሳይንሳዊ አንቺ ካልሹ ጋር ይቀርባል። አሁን በእኛ ሀገር ያለው አስተሳሰብ ግን እንደ የተለያየ ዘር ግንድ ያላቸው የማይተዋወቁ አዲስ ለመተዋወቅ የሚሞክሩ የሚያስመስል የኢትዮጵያን ታሪካዊ ማህበራዊ ትስስርና የህዝቡን ለዘመናት የዳበረ የተዋሃደበትና ያለፈበትን በደምና በስጋ የተገመደበትን ነገር በጣጥሶ የሚካሄድበት መንገድ አስተሳሰቡን ዘረኝነት ያደርገዋል። ይህን ዘረኝነት ካላልነው ምን እንለዋለን? ዜጎች ለዘመናት ከኖሩበት አካባቢ እኔን ያልመሰለ በሚል በማንነት ሲገደልና በሚሊዮን የሚቆጠሩ ሲፈናቀሉ ነገ ወዴት ያመራል የሚለውንም ቆም ብለን አስበን መስራት አለብን። ከዚህ ጋር ተያይዞ በዘር ይደራጁ ፓርቲዎች በህግ ይፍረሱ የሚል እንቅስቃሴ አለ። ለኢዜማ ፓርቲ እዚህ ለመድረስ ሰፊ ትግል ካደረጉት አንዱ የሆኑት አቶ አንዳርጋቸው ጽጌም ከምርጫው በፊት በዘር ይደራጁ ፓርቲዎች ይፍረሱ ለመንግስትም የሰጠነው ሚስጥራዊ ሰነድ አለ ብለዋል። በህግ ማገድ እውነተኛውን መፍትሄ ያመጣዋል? እኛ እንደ ኢዜማ ተሰባስበን በአቋም ደረጃ የወሰነው ነገር የለም። ይህን ጉዳይም ለይተን አውጥተን አልተነጋገርንበትም። ወደፊት ልንወያይበትና አቋም ልንይዝበት እንችላለን። በአቶ አንዳርጋቸው ደረጃ ያለ ፖለቲከኛ ሲገልጽ እንደ ድርጅታችሁ አቋም ሊታይ አይችልም? አቶ አንዳርጋቸው የኢዜማ አመራር አይደለም። የገለጸውም የግል አቋሙን ነው። እኔ ግን በግሌ ብትጠይቅኝ የማምነው እንደዚያ አይደለም። አስተሳሰብ መሸነፍ ያለበት በአስተሳሰብ ነው። እስከማውቀው ድረስ የኢትዮጵያ ህዝብ ነፃ መድረክ ቢያገኝ ነገም ከነገ ወዲያም ለዘመናት የተገነባውን አንድነቱንና ጠንካራ አገር ለልጆች ለማስተላለፍ እንደሚፈልግ አልጠራጠርም። ለኢትዮጵያን በዜግነት ላይ የተመሰረተ አስተሳሰብና ለህብረ ብሔራዊነት ያለው ስነ ልቦና የተመቸ ነው። ችግሩ ባለፉት 27 ዓመታት የተዘራው አፍራሽና አጥፊ ፕሮፓጋንዳ ውጤት ነው። መንግስት ባልነበረበት ጊዜ እንኳ ምሰሶ ሆኖ ያቆመን ይህ አስተሳሰብና ጥልቅ ትስስራችን ነው። ጥቂት የጦዛ አቋም ያላቸው ፖለቲከኞች ፖለቲካችንን እያወየቡት ነው። ያለፈ በጎ ነገር እንደሌለን፣ እንደማንተዋወቅ፣ ለዘመናት በጋራ ለአንድ ፈጣሪ እንዳልሰገድን ሲገልጽ ያሳዝናል። በእርግጥ እንደ ናይጄሪያ ያሉ አገሮች በህግ አግደዋል። መፍትሄው ግን ሀሳብ በሀሳብ መሸነፍ አለበት። ባህር ዳር ላይ ያደረጋችሁት ህዝባዊ ውይይት በታጠቁ ኃይሎች ጭምር እንዲቋረጥ መደረጉን በሰጣችሁት መግለጫና በማህበራዊ ሚዲያዎች ተመልክተናል። እርስዎ በቦታው ነበሩና የተፈጠረውን ችግር እውነተኛ መንስኤ ምን ነበር ይላሉ? የገጠመን ነገር በዘር ማሰብ ኢሰብአዊ፣ ኢሞራላዊና ኢምክንያታዊ እንደሆነ ያሳየ ነው። ስሌቱም ጥቂቶችን ለማንገስ እንደሆነ አውቃለሁ። ጥቂት የመንደር ጎረምሶች ተሰብስበው ይህ የኛ ሰፈር ነው ብለው ይከለክሉሻል። በነገራችን ላይ ይህ በሁሉም አካባቢዎች የሚታይ ችግር ነው። በአማራ ክልል ቀደም ባሉ ጊዜያት የነበሩ ፖለቲከኞች አሁን በጎላ ሁኔታ የሚንጸባረቀውን የብሔር ማንነት ላይ የሚያጠነጥን አጀንዳ ቢያንስ በግልጽ አያራምዱም ነበር ይባላል። አሁን ጋር የወጣበት ምክንያት ምንድን ነው? በመጀመሪያ ይህ እኔ ከሌላው ኢትዮጵያዊ የተሻልኩ ኢትዮጵያዊ ነኝ የሚለውን ትርክት አልቀበለውም። ባዶ ትርክት እንጂ ጥናት አይደለም። እንዲያውም እንደ ምሳሌ የምናነሳው የነዋለልኝ መኮንን የብሔር ብሔረሰቦች ጥያቄ የተመዘዘው ከዚያ ብሔር ተወላጅ ነው። ይሄ አንዱ ለኢትዮጵያ የበለጠ የሚቆረቁር፣ ሌላው ኢትዮጵያዊነትን የሚያዳክምና የኢትዮጵያዊነት ስነ ልቦና የሌለው ተደርጎ የሚነገረው ነገር ትክክል አይመስለኝም። ለእኔ ኢትዮጵያውያን ለሀገራቸው ያላቸውን እሳቤና እምነት በግልጽ ያሳዩት አድዋ ላይ ነው። የአድዋው ታላቅ ድል ሲገኝ ያልተወከለ የህዝብ ክፍል አልነበረም። ኢትዮጵያውያን የእርስ በርስ የውስጥ ቁስላቸው እንኳ ሳይደርቅ ነው አድዋ ላይ ሁለንተናቸውን ሰጥተው ዛሬ አለን የምንለውን አገር ያስረከቡን። ስለዚህ የኢትዮጵያዊነትን ፍቅርና ክብር ያልገለጸ ብሔር አለ ብዬ አላምንም። አንዳንዴ ለፖለቲካ ሞቅታ እየተባሉ የሚነገሩ ትርክቶች አገር የማፍረስና ዜጎችን የማግለል አደጋ አላቸው። ከባህር ዳሩ ክስተት ሳንወጣ ጉዳዩ የጸጥታ ጉዳይ ጭምር ስለነበር ስለ ሁኔታው ለጸጥታ ኃላፊዎች ለማሳወቅ አልሞከራችሁም? የተወሰኑ አካላት አመራሩ ያለበት ሆቴል በመሄድ እነሱን አውጡልን የማለት ሁኔታ ስለነበር የሆቴሉ ባለቤት መሳሪያ አቀባብሎ ሊያባረሯቸው ሞክረዋል ሲባል ስለሰማሁ ወጥቼ አካባቢውን ተዘዋውሬ ስመለከት ሰላማዊ ነበር። ወደ አዳራሽ ሲሄድ የተወሰኑ ልጆች እየረበሹ የተለጠፈውን ፖስተር እያነሱ ስለነበር ለጸጥታ ኃላፊዎች ተነግሯል አሉኝ። ስንደርስ ሰው ከአዳራሹ እየወጣ ስለነበር ከጸጥታ ኃላፊዎቹ ከብርጋዴር ጀነራል አሳምነው ጽጌና ከብርጋዴር ጀነራል ተፈራ ማሞ ጋር መነጋገር ጀመር። ብዙ ሞገትን።
አንዱ ባጃጅ ላይ ሆኖ ጥይት ተኩሶ ሊያመልጥ ሲል የጸጥታ ኃይሎች ይዙትና ወዲያውኑ ይለቁታል። መሳሪያ ይዘው ፌስቡክ ላይ ለጠፉት ምንም ሳይሆን ሄደዋል። የጸጥታ ኃላፊዎቹን የናንተ ኃላፊነት ጸጥታ ማስከበር ነው። አዳራሽ ውስጥ ችግር እንዳይፈጠር እየተፈተሹ ይግቡ። የሚያስቸግር ሰው ካለ ታስወጡልናላችሁ ስንል አይሆንም አሉን። አዳራሽ ውስጥ ገብተን ህዝቡን ልናስገባ ስንል የአዳራሹን ቁልፍ ያዘው ሰው ተሰወረ። ለምን ብለን ስንጠይቅ ብርጋደር ጀነራል ተፈራ ምንም ማድረግ አይቻልም፣ ፖለቲካዊ ውሳኔ ነው አሉን። ስለዚህ ውጭ ያለውን ህዝብ ዛፍ ስር አመሰገንንና ስሜት ውስጥ እንዳይገባ አድርገናል። ከዚያ በኋላ ከጸጥታ ኃላፊዎች ጋር አልተነጋገራችሁ? ነግረናቸዋል። የተሰራው የፖለቲካ ደባ መብቱን ለማስከበር ከጧት ጀምሮ ቆሞ በኋላው ህዝብ ላይ የተሰራ ግፍ መሆኑንና ያ ግፍ ውሎ አድሮ ለእነሱ መዘዝ እንደሚያመጣ ነግረናቸዋል። በግልጽ ኢፍትሐዊነት ዛሬ አንዱን ያጠቃሽ ይመስላል፣ ነገ ዞሮ አንቺው ላይ ይመለሳል። የባህር ዳሩና የአዲስ አበባውን አመራሮች ግድያ ተከትሎ ህወሓት በአዲፓ ላይ ያወጣው መግለጫ በአዲፓም ግብረ መልስ ተሰጥቶበታል። ሁለቱም የአንድ ገዢ ፓርቲ አባላት ከመሆናቸው አንጻር የዚህ አይነቱ እሰጠ ገባ ወዴት ሊያመራ ይችላል? አንድምታ ውስጥ እንዴት ይታያል? እንደተባለው ህወሓትም ሆነ አዲፓ ያገዛዙ ስብስብ አባል ናቸው። በፊት አንደኛው የአንበሳው ድርሻ ነበረው። በገዥነት ያልተገባ ስሌትም ነበረው። ያ የገዥነት ስሌቱ ከውጭውም ብቻ ሳይሆን ከውስጥም ፈተና ገጥሞት በህዝብ ትግል አሸናፊነት ተደምድሟል። እንደ ጥሩ ስሌት ብዙዎቻችን የቆጠርነው ከዚያ ውስጥ የህዝብን እምነትና ሐሳብ የተቀበሉ የነበሩ ናቸው። ህዝብ ሁለተኛ እድል ሲሰጥ መጠቀም እንዳልቻሉ ከመግለጫዎቹ እያየን ነው። የህወሓትን ሙሉውንም ባይሆን ከሚዲያ ላይ ሰምቻለሁ፣ የአዴፓንም ሰምቻለሁ። በግሌ ምክንያቱ በትክክል የተገለጸ አይመስለኝም፣ ፍንትው ብሎ አይታይም። ብዙዎቹ ድንፋታዎች ናቸው። እንዲያውም የድሮውን የአቶ ኢሳያስንና የአቶ መለስን ምልልሶች ነው የሚያስታውሱኝ። የሁለቱ ሉዓላዊ አገራት መሪዎች ምልልስ ይመስላል። ያ መስከን ይኖርበታል። በዝርዝር እንግባ ብንል ስለ ህወሓትም ስለ አዴፓ መናገር ይቻላል። ስለ ትናንት እንተውና ዛሬ ላይ ሆነን ስለ ነገ ለመስራት ካስፈለገ የኢትዮጵያን ህዝብ ልብ ዳግመኛ እንዲያደሙ ሊፈቀድ አይገባም። ህወሓትም ብዙ ሊስተካከሉና ሊታረሙ የሚገቡ ጉዳዮቹን አርሞ በኢትዮጵያዊነቱ በማይደራደረው የትግራይ ህዝብ ላይ እያደረሰ ያለውን ጭቆና ማቆም አለበት። እየተደረገ ላለው ለውጥ ተባባሪ መሆን አለበት። በመጨረሻ ግን የተለወጠ ሀገርና የህዝብ ሉዓላዊነት የሰፈነበት ስርዓት ነው ለሁላችንም የሚጠቅመን። እሱን በማሰናከል ተያይዞ መጥፋት ነው እንጂ የሚገኝ ጥቅም የለም። ህወሓት ያነሳው አቶ ጌታቸው ረዳ ሲገልጹ እንደነበረው አብሮ ላለመስራት ምክንያት ይሆናል ወይስ ከጀርባ ያልተገለጹ ነገሮች አሉ? የተሻለ አቅም አለን ብለው ነገሮችን ወደ ሌላ አቅጣጫ ለመውሰድ ይሆን? በአዴፓ በኩል የተመለሰውም ስሜታዊነቱ ከፍ ያለ ይመስላል። ትንኮሳው የተጀመረው በህወሓት ነው። ህወሓት ደግሞ በትንኮሳ አይታማም። በአዴፓ በኩል ደግሞ ህወሓት ለፈለገው ጎል ተንደርድሮ የመግባት ነገር አያለው። አዴፓ በህወሓት ወጥመድ ገብቷል። ሁለቱም ቢታቀቡና ከዚህ በኋላ የኢትዮጵያ ህዝብን ተስፋ ባያጨልሙ ላለሁ። ህወሓት ለይቅርታ የተዘረጉትን የኢትዮጵያ እጆች በአጭር እይታ ውስጥ ሆኖ ባይቀጥል፣ አዴፓም በህወሓት ነገር ቆስቋሽ መግለጫ እየተመራ ወደ አዘቅት እንዳይሄዱ ቢጠነቀቅ ጥሩ ይመስለኛል። ወደ አላስፈላጊ ጉዳት ማምራት ነው የሁለቱም ውጤት መዳረሻው። የኢትዮጵያን አንድነት አይበጥሱትም፣ የለውጡን ሂደት ግን ትልቅ ጋሬጣ ሊሆኑበት ይችላሉ። አንዳችን ሌላችንን በማቁሰል የምናገኘው ነገር የለም። ቁርቁሳችን ትልቁን ህልማችንን እየበላው ነው። ለህዝብ ማለት የሚፈልገው ይሄ በታሪካችን ልዩ ጊዜ ነው። ይህን መረዳት ያስፈልጋል። በጥቂት መሪዎች አገር ተገንብታ አታውቅም። ሁሉም የየራሱን ጡብ ማቀበል አለበት። በሰፊ ልብ ነገሮችን ማየት ይኖርብናል። ተያይዘን ከመውደቅ ተያይዘን እንሻገር። ሁሉም ሰው ከፍ ባለ አስተውሎት ወደ ሌሎች ብቻ ሳይሆን ወደ ራሱም ይመልከት እላለሁ። ውድ የኑሮ በዘዴ ቤተሰቦች፣ ለዛሬ ከህትመት ሚዲያ ላይ ተውሰን ለወቅታዊ ጉዳይ ፍላጎታችሁ እንዲሆን ያስደመጥናችሁ መሰናዶ ይህን ይመስላል። በሌላ መሰናዶ እስክንገናኝ ሰላምና ፍቅር አብሯችሁ እንዲሆን ተመኘን።